አትፈልጋቸው ምን ፈርድ እንፈርዳቸዋለን ጋውን ድረስ ይችላል ምናምን ምናምን ነበር አገሬ ኢትዮጵያ ምናምን ለመዘመር ዋጋ የለውም ያድዋ ጦርነት ምናምን ለማውጣት ዋጋ የለውም ያድዋ ጦርነት ድሮ የነበረው ታሪኩ ማውጣት ነው ግን እኛ አሰራ ነው ታሪኩ የታረቱት የተሉት ድርባያዎች ናቸው የራስ ስራ ነው መናገር ያለብን አሁን የራሳችን ስራ አለንና ለዚህም ልከዳው ነው ስለዚህ የከዱ አባሎች አንተ ቢጅጋ እስር ቤት ማሳፈር ነው ምክንያቱም በውል መሰረትም ጠይቃቸው 7 አመት አገለግላለሁ ብሎ ፈርመዋል ያገለግሉ ሄደዋል ስለዚህ አንተን እንከሳቸዋለን ስለሆነም ሰጥተት ያላማርኛ አሁን ይሄን ግጭት ጽፈ ነው መንግስታችን ያዛችን ፍተውና ይሉና ሁለት ስራ ስሩ አሉ አንደኛ ሽብርተኝነት ወለለት ከዚህ በፊት በኃይሎች በሬጅመንቶች ተደራጅተው ነበር አሁን በራሱ ሲፈራርተዋል በደንበልም ሊመጣ ነበር ዳካታም ልጅ ለምሽል ነበር የምታድሩት ከዚህ የበለጠ ችግር የለም ዳ ለዚህ ሽብርን አጥፉ ለዚህ ድቅም ቃሚዎችን አጥፉ አንድ ነው ሁለተኛ ደግሞ አሁን ሀገራችን የበጀተችው 77 ቢሊዮን ብር 54 ቢሊዮን ብር ከፈረንጅ ብድር አይደለም የሚገኘው ከገቢ ነው ስለዚህ ፕሊስ ያንን ገቢ ልሰብስብና ሂዱ ያለም ሁለት ተልኳለሽ ሽብርተኝነትን ማጥፋት እንዲሁም ሀገራችን ገቢ ማሳደግ ይሄን ተልኮ ተቀብለን እንሄዳለን ወይስ እንከዳለን አሁን ዘይሮት ያቀም ስለዚህ አንድ ሰው ሀሙስ የፈሰሰ ሰው አለ ጂሚ ዳንካ የሚያወራ አለ የተረደሽ አለ በረሃ የማያቃለ ስለዚህ እኛ የተጠንቅቃች በብቃት እንደምንወጣ ደግሞ ሰራዊታችን እናምረዋለን ሰራዊታችን አስመስክሮት የመጣ ታሪክ ነው ይሄ የተለየ ግዳጅ አይደለም የምንልከው ያለው እንዲያውም ወደዚህ ግዳጅ መሄዳችሁ አንድ ታሪካዊ ግዳጅ ፖሊስ የሚባል የአድማ ፌደራል ፖሊስ የሚባል ቦታ ይዞበት አያውቅም አዲስ ግዳጅ አዲስ ምዕራፍ ስራው ግን እንደድሮ ነው ከዚህ ሞራል ይዝ ይችላል ለምን ሞራል ሻዕቢ አለ ሻዕቢ አደራጅቶ ደምሂትና አርበኞች እየላከብን ነው የዛ ይተዋጋን ያለ ነው ፌደራል ፖሊስታችን ይተዋጉን ያለ እዚህ ትርፍራፊዎች ናቸው ልቅም ቃሚዎች ናቸው እዛ ግን ደመንግስ አድራጅቶ ትልልቅ ኮሎኔሎች ስለዚህ ብቻ የሚሰሩ ተመድቦ ኢትዮጵያን የሚያጠፉ ተመድቦ እየገቡ መለሰኛ ግጭቶች እየታዩ ነው የሚውሉት ሁመራ ያስፈራል ከዚህ መተማ ያስፈራል ከዚህ ለምሳሌ አባባ ኢትዮጵያ ብትግና ማይፈልግ ለኢትዮጵያ ጠር የሆነ መንግስት አለ ስለዚህ ሰራዊታችን የተጠቀመው ግዳጅ ቆሙሩ በቃ ሲወጣ ለማጣ አሁን በብቃት እንደሚወጣ እንተማመናለን ባለሙሉ ተስፋ ነን ግን አዲስ ታሪክ ነው የሚሰራው አዲስ ታሪክ ነው የሚሰራው አዲስ መልእክተኛ ነው እድለኞች ናቸው አዲስ መልእክተኛ ነው ለምን ነው አታቆሙ ለምን ነው ያው ነው አሁን መተማም ትሄድም አሁን እዛ ጋር ግጭት አለ ስለላለም እዛው ግጭት አለ ሁመራ ትሄድም እዛ ግጭት አለ ግን ሁመራ ፌደራል ፖሊስ ከዚህ ደፊት ቆይቶበታል ቆይቶ ፌደራል ፖሊስ ድንቅ አይደለም እዚህ ግን ድንቅ ነው አዲስ ክስተት መንግስታችን የሚጠብቅ ያለ እናንተ ፌደራል ፖሊስ ከገባ በኋላ ነው መንግስታችን የሚጠብቅ ያለ በርካታ ለውጦች እናያለን ለምን ሰራዊታችን ጥሩ ስነ ምግባር አለው ሰራዊታችን ጥሩ የግዳጅ መወጣት ብቃት አለው ሰራዊታችን ህብረ ብሔርነቱ ጥንካሬው ነው ዲሞክራሲያዊ አስተሳሰብ አለው ስለዚህ ሽብርተኝነትን ያጠፋል እንዲሁም ገቢያችንን ይጨምራል ለውጥ እንፈልጋለን የመንግስታችን አቋም ስለሆነም ግዳጃችን ይኸው ነው ወገብን ማጥበቅ ነው ይኸው ነው